ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የኢትዮጵያ ሕዝብ አርበኞች ግንቦት ሰባት ድርጅት በኤርትራ በረሃም ለዓመታት መቆየቱ ይታወሳል። በዚህ ድርጅት ውስጥ ታቅፈው ሲታገሉ የቆዩ በርካታ ታጋዮችም እንዳሉም የሚታወቅ ነው። አብዛኞቹ በበረሃም ትግል ላይ ቆይተው ወደ ሀገር ቤት ሲገቡ ወደ እስር ቤት የገቡበትና የተኩስ ልውውጥም የተደረገበት፣ የተወሰኑት ደግሞ ሕይወታቸውን ያጡበት ሂደት እንዳለም የሚታወቅ ነው። በመጨረሻ ላይ ደግሞም መንግስት የሰጠውን እድል በመጠቀም እንደገና የህዝቡን ትግልም ተከትሎም በርካቶች ወደ አገር ቤት እንዲገቡ የተደረገበት ሂደት እንዳለ ይታወሳል። ነገር ግን ወደ አገር ቤት ከገቡ በኋላም እንዲሁም በእስር ቤት የቆዩትም ቢሆን የተለያዩ ቅሬታዎችን ያነሳሉ። ቅሬታቸው ከመቋቋም ጋር ተያይዞም እንዲሁም በረሃ ላይ የወደቁ አስክሬናቸው በአግባቡና በቅጡ ያልተነሳ፣ ከዛም ባሻገር መሞታቸው እንኳን በቅጡ ለቤተሰብ ያልተነገረም፣ ድጋፍ ያልተደረገላቸው፣ የት ወደቃችሁ ተብሎ ያልተጠየቁም ብዙ ታጋዮች እንዳሉም ቅሬታ አቅራቢዎች ይናገራሉ። ይህም በተመለከተም የኢትዮጵያ ሕዝብ አርበኞች ግንቦት ሰባት ድርጅት ራሱን ማክሰሙ ይታወቃል። በተለይ ግንቦት ሰባት ድርጅት ማለት ነው የኢትዮጵያ ሕዝብ አርበኞች ግንባር ራሱን ችሎም የወጣ ሲሆን፣ ሌላኛው ግንቦት ሰባት ግን ራሱን በማክሰም ወደ ኢዜማ ከሌሎች ድርጅቶች ጋር በመሆን ኢዜማ መሆኑም የሚታወቅ ጉዳይ ነው። ከዚህ ጋር ተያይዞ የተለያዩ ቅሬታዎች እየተነሱ ነው ያሉት። ይህን ቅሬታ በተመለከተም አንድ ታጋይ በቀጥታ ስልክ መስመራችን አግኝተናል። ታጋይ ወይም አርበኛም ያሬድ ገብርዬ ነው። የምክር ቤት አባል ሆኖ በተለያዩ ቦታዎች አገልግሎት ሲሰጥ የቆየ ነው። ከዛም በኋላ ወደ አገር ቤት በሚገባበት ሰዓት የተኩስ ልውውጥ አድርጎም እንደገና ደግሞ በእስር ቤትም ሲሰቃይ የቆየ አርበኛ ነው። አርበኛው የሚያነሳቸው ቅሬታዎች አሉ። የእሱም ብቻ ሳይሆኑ የበርካታ አርበኞች ጥያቄ እንደሆነ ነው የሚገልጸው። እንድንከታተለው በአክብሮት እንጋብዛለን። አባይ ዞዱም አብራችሁ ይቆያለሁ። ጤና ይስጥልን፣ እንደምን አለ? ጤና ይስጥልን አበር። መልካም፣ በጣም እናመሰግናለን። እስኪ በአጠቃላይ ወደ ቅሬታው ከመግባታችን በፊት ያሬድ ገብርዬ ማን ነው የሚለውን አጠር ያለ ሀሳብ አስተያየት ብሰጠን። እሺ፣ ያሬድ ኤርትራ ውስጥ ከ2004 መግቢያው ጀምሮ ወደ ኤርትራ በመሄድ በወቅቱ የነበረውን ስርዓት ሲታገሉ ከነበሩት ጓዶች አንዱ ነኝ እኔ። ከዛም በኋላ አርበኞች ግንቦት ሰባት ውህደት ባደረገበት በአርበኞች ግንቦት ሰባት የምክር ቤት አባል ሆኜ እንዲሁም በተለያዩ ግንባሮች አገልግያለሁ። ከዛም በኋላ አርበኞች ግንቦት ሰባት ውህደት ካደረገ በኋላ ስርዓቱን ለመታገል ግዳጅ ይደረግ ነበር ወደ ኢትዮጵያ ውስጥ። እኔም ልክ እንደ ጓዶች ሁሉ በግዳጅ መልኩ ወደ ኢትዮጵያ ገብቻለሁ። ከዛም በኋላ በተለያዩ የተሰዉ ጓዶች አሉ፣ የተሰዉ የቀሩትንም እንደዚሁ በምርኮ ተይዘን ያው እስር ቤት ገብተናል። በምረቱ ልንወጣ ችለናል። በመቼ ነበር እናንተም ከኤርትራ በረሃ ወደ ኢትዮጵያ የገባችሁት? እስኪ በዛም በወቅቱ የተሰዉ ጓዶችም እንዳሉ የገለጽክበት ሂደት አለና እስኪ ስለ እሱ አጠር ያለ ሀሳብ ስጠን። እንግዲህ አርበኞች ግንቦት ሰባት ውህደት ካደረገ በኋላ ከሰኔ ወር 2007 ውህደት እንዳደረገ መጨረሻው ሰኔ ሰባት ማነው ሰኔ ወር አካባቢ ላይ 21 ይመስለኛል ካልተሳሳትኩ፣ ቀኑ እናለማየሁ ግዳጅ ያደረጉ በእናለማየሁ ላይ ቁጥራቸው ብዙ፣ ሁሉም የሚያውቀው እናንተም የምታውቁት ነው፣ ብዙ ሚዲያዎችም የሚያውቁት ትልቁ ግዳጅ የሚባለው ያን የጀመረ እንግዲህ እናለማየሁ በተለያየ ውጊያ ተሰዉ። ብዙ ልጆች ናቸው በዛ ውጊያ ላይ የተሰዉት ልጆች ዋና መሪያቸው አለማየሁን ጨምሮ ህፃኑ ወጣቶችም ነበሩበት በዛ ውጊያ ላይ ማለት የነዛ ተሰው። ከዛ በኋላ ሁለተኛው ዙር የኛ ውጊያ ነው የሚደረግ የኛ ውጊያ ያደረግ ነው ከኤርትራ በመነሳት በወልቃይት በረሃ አቋርጠን ከዛ ከኛም ውስጥ እንዲሁ ናግማስ የሚባሉ የቆሰሉበት እና አምባቸው የሚባሉ ልጆች እዚህ ጎንደር አካባቢ ልጅ እነሱም የተሰዉበት ሂደት ነበር። የቀረ ነውም ከድርጅቱ ምንም አይነት አቅርቦት አልነበረም እስካለን አቅም አደረግን። ከዚያም በኋላ በምርኮ የወደቅንበት ሂደት ነበር የነበረው። መልካም። በወቅቱ እነ አርበኛ ብርሃኑ እና ሌሎች እነ ሻለቃ ደስታው የተሰዉት በየትኛው ጦር ወይም ሂደት ላይ ነው የነበረው? በእናንተ ነው ወይስ በስንተኛው? እነሱ ትንሽ ከኛ ይዘገያሉ። እንግዲህ ትልቁ ውጊያ እየተደረገበት 2009 እና 2008 ናቸው። እነዚህ ወራቶች ናቸው ማለት ነው። ትልልቅ ወንድሞቻችንም ትልልቅ መስዋዕትም የተከፈለበት እነ ደስተው የተሰዉበት እንግዲህ ይሄ አደገኛ የሚባለው የስርዓቱን የወደቀበት ያ አደገኛ የሚባለው ሰዓት ነበር። ቁጥሩም በርከት ያለ ሰራዊት ነበር ወደ ኢትዮጵያ ውስጥ የገባው። አለማየሁን ማነው
ደስታውና ጀግኔ በሚመሩት ብርሃኑ ጀግኔ ጀግኔ በሚመሩት ብርሃኑ ጀግኔ በሚመሩት ውጊያ ላይ ብዙ ወጣቶች የተሰዉበት እና ብዙ ታጋዮች የድርጅቱ ልጆች የተሰዉበት እናንተ እንደምታውቁት ብዙ ብዙ በሚባል ደረጃ ማለት ለመጀመሪያ ጊዜ አንድ ሻምፒዮን ቦር ገብቶ እነሱም ታሪክ ሰርተው ተሰውተዋል። በእርግጥ ከዛ በኋላ የሆነው ነገር በእርግጥ ቢያሳዝነንም በድርጅቱ ማለት ነው ብርሃኑም ደስታውም እንግዲህ ሁለቱም የሚመሩት አንዱ የጦር መሪ አንዱ የፖለቲካ ክፍል መምሪያ ኃላፊ ነበሩ በሰዓቱ ማለት ነው። ኤርትራ ውስጥም በእርግጥ የተለያየ አገልግሎት በተለያየ አርቲስቶች የነበሩ ናቸው። አጋጣሚ ደስታው ጋር እንኳን አብረን የሰራንበት እድል ነበረ። አጋጣሚ ቦርደር ላይ ስለነበርን ጠንካራ ታጋዮች የተሰዉበት ጊዜ ነበር። እነሱ ከእናንተ በኋላ ናቸው እነሱ ከእናንተ በኋላ ናቸው። እነ ገብርዬስ ሻለቃ ገብርዬ የሚመራው እንግዲህ የሻለቃ ገብርዬ የሚመራው መሳፍንት ጋው በቅጥል ስሙ ነው በትግል ስሙ ማለት ነው። እሱ የሚመራው ጦር እንግዲህ በድርጅቱ ልዩ ተብሎ ድርጅቱ ከሁለት የተከፈለበት ነበር። ከዚህ ላይ ማንሳት ተገቢ ይሆናል ብዬ ስላመንኩበት ላነሳ እወዳለሁ። ገብርዬ የሚመራው በፕሮፌሰር ብርሃኑ አማካኝነት በድርጅቱ ሊቀመንበር ማለት ነው በአርበኞች ግንቦት ሰባት አማካኝነት ልዩ ተብሎ በሀገር ቤት ውስጥ የተወሰኑ ልጆች 8 በቁጥር በማስገባት እነዛ ልጆች በመያዝ በማጣመር ግዳጁ እንዲደረግ ተደርጓል። በእርግጥ ከገቡ በኋላ ሁሉም የገቡ ልጆች የህወሓት ደህንነቶች ነበሩ። እንዳያችሁት ከብዙ ውጊያ ከብዙ መስዋዕትነት በኋላ እሱም እጄን አልሰጥም አሻፈረ በማለት መስዋዕት የሆነበት ሂደት ነው ያለ እና በጣም ለማስረዳት ይስ በጣም ብዙ ብዙ ታውረዶች የነበሩበት ነው። መጨረሻ ላይ አይታቸዋል ያን ያክል ተበታት ነው የደነት የተፈገስተገበት ውጊያ የነበረበት ውጊያ ነው። በእነሱ ውጊያ በተለይ በጣም የሚያሳዝን ነገር ነበረው። ያን ያክል መሪ 8 ደነት ተመርጦ ተብሎ ነው እንግዲህ እና ድርጅቱ ብዙ ስተት የሰራበት ነበር። ይሄን ወደ ኋላ ላነሳል ይችላል። ምዕራብ አርማጭሆ አብደራፊ አካባቢ ነው እንግዲህ ገብርዬ ሻለቃ ገብርዬ ህይወቱ እንዳለፈ የሚታወቀው አይደል? አዎ ሻለቃ ገብርዬ ብቻ አይደለም በዛው ውጊያ ላይ በነገራችን ላይ ብዙ ልጆች ናቸው የተሰውት ማለት ነው። እና ቁጥራቸው በዛ ያሉ ልጆች 6 ልጆች ናቸው በዛው ውጊያ ላይ የተሰውት ማለት ነው። የሚደስተውም እንደዚህ ወልቃይት ውስጥ ቢሆንም ብዙ ውጊያ ከተደረገባቸው አካባቢዎች ወልቃይት መሬትና የአርማጭሆ መሬት የአርማጭሆ ህዝብና የወልቃይት ህዝብ ይመሰክራል ማለት ነው። አብዛኞቹ ወጣቶች ይህን መሬት ማለፍ አልቻሉም ነበር። እና ገብርዬ ልክ አንተ እንዳልከው ነው አውደራፊ ከሚባል አንገረብ ወንድ ላይ ነው ሁሉም ነገር ተፈጽሞ ያለቀ ሲወት። መልካም ያሬድ ገብርዬ፣ እስኪ አጠቃላይ እንግዲህ አሁን ቅሬታዎቹ እንዳሏችሁ ነው የገለጻችሁትና ቅሬታችሁ በየትኛው ተቋም ላይ ነው የምታቀርቡት? ምንድን ነው መሰረታዊ ጥያቄያችሁ? እስኪ ገለጻ ብታደርጉ። እሺ መልካም፣ ዋናው መሰረታዊ ቅሬታችን አሁን የመጀመሪያው ሰውነን እና እንደ ሰው እንሰብ ነው። የመጀመሪያው መስዋዕት የሆኑ ልጆች አሉ አሁን ያነሳ ናቸው። ለደስታው የድርጅቱ ትልልቅ መሪዎች እነ ብርሃን ጀግኔ፣ እነ አታሎ፣ እነ ገብርዬ፣ እነዚህ አለማየሁ ማለት ነው። እነ አለማየሁ፣ ብርሃን በጣም ብዙ ናቸው። ብርሃን በነገራችን ላይ ብርሃን የሚባሉ 4 ልጆች አሉ። ኦባ ክትስፉ ማለት ነው። እና እነዚህን አሁን በስም ለመዘርዘር በጣም አዳጋች ነው። እነዚህ ልጆች የት እንዳሉ የት እንደወደቁ እንኳን ድርጅቱ አያውቅም። ድርጅቱ የትኛውም የድርጅቱ ዋና ሊቀመንበር የሚባለው አርበኞች ግንቦት ሰባት በእርግጥ አርበኞች ራሱን ከውህደት ኢዜማ በሚመሰረትበት ጊዜ ራሱን አግልሏል። አርበኞች ግንቦት ሰባት ግን ከተዋህደ በኋላ እኒህ ልጆች አስከሬን ሊሰበሰብ አስከሬን ለማስፈጸሚያም የሚሆን በጀት ብር ተቀምጦ ነበር። የሞቱ ልጆችንም ወደ ቤተሰቦቻቸው አጥማቸውን ወይም በአንድ ቦታ ላይ ለማስቀረብ በድርጅቱ ጉባኤ በነበረበት ስብሰባ በነበረበት ሂደት ሪፖርት የቀረበበት ሂደት ነበር። ብርም የተቀመጠበት ሂደት ነበር እና ይሄ ሂደት የት እንደደረሰ ማወቅ አልቻልንም። ውህደቱ እስኪደረግ እንግዲህ በሂድረስ በሂድረስ ያደረጉት ነገር ነበር በሰዓቱ። ከዛ በኋላ ግን ወንድሞቻችን ድሮ ለነጻነት ነበር የተዋደቁት ሁሉ አብዛኞቹ ማለት ጀግኖች እንዲህ ናችሁ እየተባለ እንደ ምሳሌ ወበዝ ማለት እንደነ ደስተው ነው እንደነ ብርሃኑ ነው ማን እንደ ገብርዬ ይሉ ነበር እነ ፕሮፌሰር ብርሃኑም ሌሎችም አመራሮች በአርበኞች ግንቦት ሰባት ውስጥ የነበሩ በነገራችን ላይ ሁሉም አመራሮች ይሉ ነበር ማለት ነው። ግን ያ ቃል የት አለ? አሁን እነዚህ ልጆች ተሰዉ፣ እውነተኛ ታጋይ መሆናቸው በአደባባይ ተመስክሮላቸዋል። ለውጡም መጥቷል።
እንዳያችሁት የኢትዮጵያ ሕዝብ የተሻለ ነገር አለ ብንልም አሁን ያን ምናያቸው እንቅፋቶች ቢኖሩም ግን እኒህ ወንድሞቻችን ለቤተሰብ ማርዳት አልተቻለም። እንደውም በጣም የሚያሳዝናቸው አበይ በጣም የሚያሳዝነው ኤርትራ ውስጥ በዋሰብ ግንባር ወያ የሚባል ቦታ ላይ ያለ ወያ የሚባል ቦታ ላይ ቁጥራቸው እጅግ ብዙ ልጆች የሞቱበት ሂደት ነበር። ይህ ሁሉም ሊነግር ይችላል። እና አዲሱ በምንድን ነው እንግዲህ አናውቅም፣ ድርጅቱ ሲከፋፈል ተመታተ ይሁን ጉዞ ላይ እንግዲህ ሁለት አይነት መረጃ ነው የሚሰጡ። እኔ አጋጣሚ በዛ ግንባር ስላልነበርኩ ማለት ነው። በዛ ሂደት ውስጥ የተሰዉ ልጆች አሉ። እስኪ የምታስታውሷቸው ካሉ የምታስታውሷቸው አሉ እንደ አብነት? አዎ፣ እና አዲሱ የሚባሉ ልጆች አሉ፣ እነ ግርማ የሚባሉ ወደ ስድስት ልጆች አሉ ማለት ነው። ማቃቸውን እንኳን በአካል ማለት አዲሱ የሚባለ እኔ የወሰድኩት ልጅ ነው፣ የራያ አካባቢ ልጅ ነው። እኔ ነኝ ወደ ኤርትራ ያሻገርኩት ልጅ። እንግዲህ እነሱ እንኳን ይህ መስዋዕት የሆኑበት አሉ። እነ ወንድ የሚባሉ ልጆች አሁን አድራሻቸው የሌለ ልጆች አሉ። ቤተሰብ ትግል እንደሄዱ ነው የሚያውቀው። ነገምቱ ዛሬምቱ የሚያውቀው ነገር የለውም ማለት ብቻ ግን ድርጅቱ እነዚህን እንኳን በስነ ስርዓት ማስረዳት አልቻለም ይመስለኛል። እኔ ዳታ ያለው ራሱ አይመስለኝም። የእኛን ያክል ማለት የታገዘን ያክል አመራሮች የምንላቸው በሰዓቱ የእኛን ያክል ኢንፎርሜሽንም ያላቸው አይመስለኝም። ወይም በእጃ ዙር ሌላ ሲደረግብን ነበር ማለት ነው። እናንተ አሁን ይህን መረጃ አላችሁ? ምናልባት ለቤተሰብ እነዚህ ግንቦት ሰባት የሚሆን ሌሎች ድርጅቶች በጋራ ሆነው አሳውቀው ቢሆን ተገቢ የሆነውን ድጋፍ ማድረግ አለማድረጋቸውን እንዴት ነው የምታረጋግጡት? ይኸውልህ እኛ መረጃው አለን። ከመረጃም በላይ እኛ እኮ ለመስራት ኮሚቴ አዋቅረን የተንቀሳቀስንበት ሂደት ነበር ይመስለኛል። ለእናንተ ኢንፎርሜሽን ለመስጠት አንድ ሰሞን የሞከርንበት ሂደት ነበር፣ አስከሬኖችን ለመሰብሰብ ማለት ነው። ሂደቱን ጀምረ ነው ነበር ቢያንስ እኛ ወንድሞቻችን ሰብስባቸው እኛ በህይወት አለ፣ እነሱ ግን መስዋዕት ነው። ስለዚህ እንሰብስብ ብለን በተንቀሳቀስንበት ሂደት አንደኛ ፈንድ የሚያደርግ አልነበረም። ድርጅቱ ያስቀመጠው ብር ስላለ በእነሱ ተስፋ አድርገን ነበር በሰዓቱ ማለት ነው። ያንን ተስፋ በማድረጋችን ምንድነው ያደረግነው? የተሰው ልጆች እነማን ናቸው፣ ማንን ማን ያውቀዋል የሚለውን ከሁሉ ኢንፎርሜሽን ሰብስበን አንድ ዳታ ቤዝ ላይ ደረስ። ይህንን ይዘን እንግዲህ ድርጅቱ ይህን ማድረግ አለበት ብለን ለአቶ አንዳርጋቸው ተናግረናል። እንደውም የገብርዬን እኔ በራሴ የሄድኩበት ሂደት ነበር ከቦታው ማለት ነው፣ ከቦታው ይቻ ያጣረውበት ሂደት ነበር እና ነግረነዋል። እንደዚህ አድርጉ የፎቀት ነው ብላቸዋል። ግን የሚያደርጉት ምንድን ነው? ብር የሚገኝበት መንገድ አሁንም ከሰበብነት የግዳ ብር የሚያገኙበት መንገድ ነበር የሚመርጡት። አንዱን አመራር ስትነግር ለአንዱ ይሰጠዋል፣ አንዱ ወደ አንዱ ያንከባልለዋል። በዚህ ሂደት ላይ እያለ አርበኞች ራሱበት ግንቦት ሰባት ከተለያዩ ድርጅቶች ጋር ኢዜማ፣ አሁኑ ኢዜማ ማለት ነው፣ ተመሰረተ። ትልቁ እንቅፋት የሆነብን ይሄ ነው። ኢዜማ በሚመሰረትበት ጊዜ ድርጅቱ ውህደት ማድረግ የለበትም ብለን ከሞገር ውስጥ እኔ በስም አንዱ ሚራድን ሌሎችም አሉ፣ በላይ ነው አሉ፣ ብዙ ልጆች የተለያዩ 18 ልጆች ተቃውመን ነበር። ግን የተደረገው ምንድን ነው? እዚህ ላይ አሻጥረው መናገር ፈልጋለሁ። አሻጥረው የተደረገብን ግን ምንድን ነው? አብዛኞቹ ይህ ውህደት መሆን መቻል የለበትም በሚል ታስታውሳላችሁ፣ እናንተም እነ ኮማንደር አሰፋ ማሩ ቀድመው ራሳቸውን ያገለሉበት ሂደት ነበር። ከሰራዊቱ ውስጥም አብዛኞቻችን ራሳችን ያገለልንበት ሂደት ነበር። ለምን ዋና ያገለልንበት? አንደኛው አስከሬን ይሰብሰብ፣ ከኤርትራ የመጣው ሰራዊት መጀመሪያ መቋቋም መቻል አለበት፣ መስዋዕት የሆኑ ልጆች ለእናት አባቶቸው መርዶ መረዳት መቻል አለበት የሚለው ከፖለቲካም ከምንም በፊት የሚቀድም ይሄ ነው ብለን ነበር የተነጋገርነው። አገር ቤት ውስጥ ገብታችሁ ውይይት አድርጋችሁ ነው ይሄን የተናገራችሁት ወይስ ውጭ የነበረው ነው? ኢዜማ ከመመስረቱ በፊት ኮሚቴ ለነበሩት እናንዳርጋቸው የሚሆን ለተለያዩ ድርጅቱን ለሚመለከት አመራር ለነበሩ ለፕሮፌሰር ምንደርስ አድርገናል። ታዲያ አንዳርጋቸውን ቁጭ ብለን አናግረናል። አንመጣም ስላልናቸው ሰው ስላጡ ሀገር ቤት ውስጥ አብዛኛው ቦታ ያደረጉት ከውጭ ለመጣው ዲያስፖራ ማለት ነው። ምንድን ነበር የተደረገው? በሰዓቱ ወረቀት ስላልያዝኩ ነው ወረቀት ላይ ልነግር እችላለሁ። በሰዓቱ ያደረጉት ምንድን ነው? ከፍተኛ ቁጥር ያለውን ከአሜሪካ ከተለያዩ ከአውሮፓ አደራት የመጣ ያደረጉ ይህ ማለት ንቅናቄ የሚባል ነበር። በአርበኞች በግንቦት ሰባት አደረጃጀት ድሮ ማለት ነው ህዝባዊ ኃይልና ንቅናቄ ፖፑላር ፎርስና ንቅናቄ የሚባል ዓለም አቀፍ ንቅናቄ ነበረው ማለት ነው። ንቅናቄውን ቁጥሩን ከፍ አደረጉት። በተመሳሳይ ሀገር ቤት ውስጥ ያም ያላለ ከኤርትራ የመጣው ማለት ነው ከኤርትራ የመጣው ከዛ ደግሞ ነጻ ትውልድ የሚባል አንድ ግሩፕ ነበረ እናንተ የምታውቁት ሀቅ ነው።
በዚህ ሂደት ውስጥ ይህንን አደረጉና ሶስቱን ግሩፕ ካደረጉት በኋላ አንዱ ግሩፕ አፈነገጠ። ያፈነገጠው ግሩፕ አሁን እኛ የምንለለን ህዝባዊ ኃይል ውስጥ ወይም ፖፕራል ፎርስ ውስጥ ያለው ነው። ይህ ኃይል ካፈነገጠ በኋላ በኢዜማ በሚመሰረትበት አጠቃላይ ኢዜማ በሚመሰረትበት ጊዜ በድምፅ ብልጫ ስንት ነው የሆነው መሰለክ? 18 ሰው ብቻ ነው መቃወም የቻለ። 3 ሰው ብቻ ነው ድምፅ ታቅቦ የነበረው በሰዓቱ አስታውሳለሁ ማለት ነው። ይሄ የሆነው ከፍተኛውን ቁጥር ለነሱ ነበር የሰጡት። በፖለቲካ ማንፍርቱን ስለሆኑ ሰዎቹ እኛ የምንለው የትም እንደማይደርስ ስለሚያውቁት ሚዲዮን ከእጃቸው ስለሆነ ሁሉም ነገር በእጃቸው ስለሆነ ይህን አደረጉ። ኢዜማ ሲመሰረት አንድ ቃል ገቡ። ይቺ ማታለያ መንገድ ማለት ነች። ይቺ ቃል ምንድን ነች? ሰራዊቱን ልናቋቁም ኢዜማ በኃላፊነት ይሰራል የሚል ቃል ነበር የገቡት። ይሄ አዲስ የሚቋቋመው ድርጅት ኃላፊነቱን ይወስዳል። አዎ፣ ግንቦት ሰባት ቢከስምም ኢዜማ ኃላፊነቱን ወስዶ ያቋቁማል የሚል ቃል ነው የገቡት በወቅቱ። አዎ፣ ኢዜማ ኃላፊነቱን ወስዶ ይሰራል የሚል አንድ ቃል ገቡት። በመቼ ነበር? ቀኑን ረስቼዋለሁ። አሁን አመት አልፎታል እንግዲህ። እሺ፣ ቀኑን ረስቼዋለሁ። አመት ያለፈ ይመስለኛል። ዝሮዝሮ ማለት ነው። ከዛ ውጭ ደግሞ አስከሬኖቹን ለማምጣት ኤርትራ ውስጥም ያለ አስከሬን አለ። ኢትዮጵያ ውስጥ ያሉትንም ለመሰብሰብ በጀት ተቀመጠ። ከፍተኛ በጀቱን ለምን አደረጉት? ለኢዜማ ስራ ማስኬጃ አደረጉት። አዲሱ ፓርቲ ማለት ነው። እንግዲህ ብር የአርበኞች ግንቦት ሰባት ብር ነው። እንግዲህ ኢዜማ ማለት ደግሞ የተለያዩ ድርጅቶች ስብስብ ነው። አዎ። እሺ። ይህን ካደረጉት በኋላ ሁሉም እዞ ይመጣል። ሁሉም የየራሱን በጀት እዞ ነው የሚመጣው። እሱ አይደለ በጋራ ከኢዜማም እንደዛ ነበር የሚደረገው። ይህን ካደረጉ በኋላ ነው እንግዲህ ይህን ካደረጉ በኋላ በጀቱ ለመስዋዕት ለሆኑ ልጆች የተቀመጠ በተለይ ይሄ ልጅ ላላቸው እንዲሰጥ የተቀመጠ 50 ሺህ ብር፣ አቅመ ደካማ እናት አባት ላላቸው ልጇቸው ለተሰዋባቸው 50 ሺህ ብር። ይሄ ብር አሁን የት እንደገባ እኔ የማውቀው የለኝም፣ ለማን እንደተሰጠ ማለት አብዛኛውን ሰረስቴክ ይችላል። ምን ያህል ለአቅመ ደካሞች እና ቤተሰብ ለተሰዋባቸው በትግሎ ለተሰዋባቸው 50 ሺህ ብር ተቀመጠ። ይህ 50 ሺህ ብር የተቀመጠው ብር ለማን ተሰጠ? የምናውቀው ነገር የለንም። አስከሬን ለማምጣት የተቀመጠው ብር አለ፣ እሱ አስከሬን አልመጣም። ይኸው አንድ አመት ከምናምን አልፎናል። እንግዲህ አስከሬን የሚመጣው የት ነው? ከኤርትራ በረሃ ያሉትን ነው ወይስ በዚህ አገር ቤት ውስጥ በነበሩት? አገር ቤትም ከኤርትራ አገር ቤትም ይህን ሊሰሩ የተመደቡ ሰዎች በስም እነግርሃለሁ። አንደኛው አቶ አንዳርጋቸው ጽጌ፣ ሁለተኛው ቸኑ፣ ሶስተኛው ተስፌ ናቸው። በሰዓቱ ማለት ነው የተደረገው ማለት እነዚህ ሰዎች ናቸው እንግዲህ ይህን ሊያስፈጽሙ የተቀመጡ ማለት። ብሩ አሁን የት ነው ያለው የሚለው የምናውቀው ነገር የለንም። ይሄ ቅሬታችን ነው። አንደኛ መስዋዕት ለሆኑ ልጆች አልደረሰም። ሁለተኛ አስከሬን የተቀመጠው ብር አንድም አስከሬን የመጣ የለም። እናንተም አይታችኋል፣ ሁሉም የሚያውቀው አደባባይ ሚስጥር ነው። ሶስተኛው የተቋቋመ ሰራዊትን ሊያቋቁሙትም የሚችል ኢዜማ ሄደ ስታናግራቸው የድሮ ግንቦት ሰባትን ጠይቁ እንጂ እኛ ኢዜማ ነን ነው የሚሉ ስያዩት ማለት ነው። እዚሁ ሌላ ነሳል ይችላለሁ ማለት ነው። እነሱ ግን አርበኞች ግንቦት ሰባት የነበረውን ብር በጀት ከፍተኛ በጀት ምን እያደረጉት ነው ያለው? አንድ 18 ሺህ ብር የሚከፈላቸው አመራሮች አሉ። 18 ሺህ ብር ይከፈላቸዋል። ወረታ ውስጥ ያለ ሰራዊት ግን የሚበላው እንኳን በስነ ስርዓት የለውም። ኮሮና ነው ታውቃላችሁ፣ ያለንበትን ጊዜ ማለት ነው። ወረታ ውስጥ በዛ መልኩ ይህን ሰራዊት አስቀምጠዋል። ከኤርትራ በግዳጅ የመጣ አለ። በግዳጅ የመጣውና ከወረታ የመጣው ሁለት ልዩነት አለ። በግዳጅ የመጣው ተመርጦ ነው የተላከ፣ እናንተ የምታውቁት ነው ማለት እጅግ ጠንካራ ሰራዊት፣ ሌላ ተልእኮ አለው። እሱ ሌላ ጊዜ የሚያደርስ ጉዳይ ነው። ከሀገር ቤት ከገባን በኋላ ግን ምንድን ነው የተደረገው? ማንም ዝውር ብሎ ያየም የለም። እያንዳንዱ ሲደረገው የነበረው በአሻጥራ ሲሰራ ነበር የነበረው። ይኸው አሁን ማሳያ ናቸው አብዛኞቹ መንገዶች፣ አንድ ሁለት ሶስት ብለን ማንሳት እንችላለን። አሻጥራ ባይሆን ልዩነት ሰራዊቱ እንዲፈጠር አይደረግም ነበር። በግዳጅ የመጡ ሰራዊት ምን አይነት መስዋዕት እንደከፈለ ታውቃላችሁ። ጓዶቻቸውን መስዋዕት እያደረጉ የመጡ ልጆች አሉ። እያንዳንዳችን ዋጋ ከፍለናል። ከፍተኛ ፍርድ የተፈረደብን ልጆች አሉ። ይህ በለውጡ ነው የወጣን አብዛኞቻችን ማለት እና የራሳቸውን የፖለቲካ ግብዓት ብቻ ሲያደርጉ የነበሩ ሰዎች ስለሆኑ ሰራዊትን ማየትም አይፈልጉም፣ ማናገርም አይፈልጉም። ከምንም በላይ ግን በግዳጅ የመጣውን ሰራዊት አንድም ቀን ትሪት አድርገው ታያቁ። እንትን እኳ ሌላቸው በጣም የሚገርም
ባል ማል በግዳጅ እንደተላከ ኢትዮጵያ ውስጥ አመራሩ ሊጠይቀው ይችላል ማለት እኛ ቁጥር ልንሰጥ እንችላለን። በያሬድ ግሩፕ ውስጥ ስንት ሰው ገባ? በአለማየሁ ግሩፕ ውስጥ ስንት ሰው ገባ? በገብርዬ ግሩፕ ውስጥ ስንት ሰው ገባ? በደስታው ግሩፕ ውስጥ ስንት ሰው ገባ? በመብራቱ ግሩፕ ውስጥ ስንት ሰው ገባ? በሶራ ግሩፕ ውስጥ ስንት ሰው ገባ የሚለው ዳታ ልንሰጥ እንችላለን። በተመሳሳይ አርባ ምንጭ ላይ ስንት ሰው ገባ? ማን ማን በተራ ገባ? ማን ተሰዋ የምንለው እኛ ልንነግር እንችላለን። መረጃ ስላለን ማለት ነው። ከማረሚያ ቤት ስንት ሰው ወጣ? ማረሚያ ቤት ላይ ከነበሩ ልጆች በተለያየ ምክንያት ስንት ሰው ሞተው ቀሩ የሚለውን እሱ ልንነግር እንችላለን። አመራሩን ግን ብትጠይቀው አቶ አንዳርጋቸው ታስሮ ነበር በሰዓቱ። ፕሮፌሰር ብርሃን ብትጠይቀው ወይም ሌሎች የድርጅቱ መሪ የነበሩትን በሰዓቱ ብትጠይቃቸው መረጃ የላቸው። ማን ተሰዋ ማን ቀረ መረጃ የላቸው። ይሄ ማለት ድርጅት አልነበረም ሲሰራብን የነበረው ማለት። እኛ አሁንም ከጥላቻ አይደለም ይህን የምንናገረው። ህዝብ እንዳያገልንና የተደረገብንን አሻጣ ሁሉም እንዳያውቀው ነው የምንፈልገው። በግዳጅ ከላቁም በኋላ የተደረገው ትልቁ ችግር ደግሞ ምንድን ነው? ከኤርትራ ውስጥ አንድ ኃይል ተሽከርክሮ ሲነሳ፣ እናንተ ታውቁታላችሁ ጋዜጠኞች ናቸው፣ ተሽከርክሮ ሲነሳ ከኤርትራ ውስጥ ነበር መረጃ የሚሰጠው። ለዛም ነው ጠንካራ ልጆች ወደ ኢትዮጵያ ውስጥ በግዳጅ እንዲላኩ ሲደረግ የነበረው። ለዛም እስር ቤት የወጡ ልጆችን ትሪት ማድረግ ያልተፈለገው። እኔ እያንዳንዱ የተደረጉ ነገሮች ታቅበባቸውና ታስበው የተደረጉ ነገሮች ናቸው። ይህንን ጥያቄ ለመጠየቅ ቀድመው ምንድን አደረጉት እንዳትጠይቃቸው። አርበኞች ግንቦት ሰባት የሚባል ድርጅት የለም አክስመውታል። ኢዜማን መስርተዋል ማለት ኢዜማን ሂደ ማናገር አይቻልም። ኢዜማን ስናናገራቸው ምንድን ነው ማለት ግንቦት ሰባት ካስመዋል ማናገር አንፈልግም፣ አቶ አንዳርጋቸው እንደስታናገሩት በዚህ ጉዳይ ላይ ማውራት አልፈልግም ነው። ፕሮፌሰርን ለማግኘት ከፈለግ አቶ ብርሃን ነቀ ማለት ለማግኘት ከፈለግ አምስት ስድስት ወር ይፈጅብሃል። ብታገኝም አድጋቢ መልስ አይመልስልህም። እንደ ጊዜ ማለት ነው ቁጭ ብዬ የሻለቃ ገብርዬ የት ባለችበት መሳፍንት ጋር ቦድ ባለችበት አናገርኩት ማለት ነው። አያቀንም ሁላ ግን ግዳጅ ላከል እሱ ነው። በኋላ ለመግባባት ችለናል። ነገሮቹን ወደ ሌላ አካል ማንከባለል ይፈልጋል። ኤርትራ ውስጥ የነበረውን ክፍፍል ልንነጋገር እንችላለን፣ አሁን አስፈላጊ ስላልሆነ ማለት ነው ምን ምን እንደተደረገ ማለት። ኢትዮጵያ ውስጥ ግን ከመጡም በኋላ ኒሶች ክፍፍላቸውን አልተው። አሁን እኛ የምንፈልገው በእናንተም በሚዲያችሁም በኩል እንደ ጋዜጠኛ የምንፈልገው ከጀርመን መንግስት የተለቀቀ ብር አለ ድርጅቱ ጠይቄ ነበር ነው የሚለው። ከጠየቀ ያ ብር የት አለ ለሰራዊት ውስጥ ለምን አልደረሰም ነው። የተበጀተልን በጀት ለአንዳንድ ነገር ተብሎ ለልዩ ልዩ ነገሮች ተብሎ የተበጀተ በጀት አለ አይደል? አርበኞች ራሱ ሲያከፍሉ ከአሁን ቀደም የተሰበሰበ ገንዘብ ማለት ነው። ከአሁን ቀደም በተለያየ ጊዜ የተሰበሰበ ገንዘብ ነው ይሄ። ይሄ ከአሁን ቀደም ምን ተደርጓል መሰለህ? እንደውም አንዳንድ ነገሮችን ጠቁም አድርጌልም። ከዚህ ቀደም ምን ተደርጓል በግዳጅ ለተላኩ ልጆች እየተባለ ከእስር ቤት ለወጡ እየተባለ በኢሳት አማካኝነት እናንተ የምታውቁት ነው። በተለያየ ማለት ነው አሜሪካ፣ አውሮፓ በሚኖሩ ሰዎች ላይ ገንዘብ ማሰባሰቢያ ነበራቸው ማለት የገቢ ማሰባሰቢያ ድርጅቱ የሚያሰባስበት ነው። በድርጅቱ ድርጅቱ አማካኝነት ለአባሎች እየተባለ አንድም ግን የደረሰው ታገኝ የለም። ይችላለን አንድም ማለት ነው ወረታ ምናሉ ልጆች ሁሉም ቦታ ላይ ማለት ነው። አንድ ቀን ሄዳችሁ ወረታ ያሉትን ታጋዮችን ብታናግሯቸው ደስ ይለናል። ካምፕ ውስጥ ያሉት እንዴት ነው? ወረታ ውስጥ ካምፕ ላይ የገቡት ምን ያህል ይሆናሉ? በግምት ምን ያህል ይሆናሉ? የገቡትስ የተወሰነ ተለይቶ ነው የገቡት ወይስ እስር ቤት ውስጥ የነበሩትን ነው ሙሉ ወደዛ የወሰዷቸው? ነው ከኤርትራ በቀጥታ የመጡትን ነው ወደ ካምፕ ያስገቧቸው? ለምንድን ነው እዛ ያስገቧቸው? ወረታ ውስጥ እንግዲህ ያሉት ልጆች አሁን 96 በቁጥር ካልተሳሳትኩ ከ96 አይበልጡም ማለት ግን 260 ምናምን አካባቢ ነው ወይ 249 ወይ 260 እንግዲህ አጠቃላይ ከኤርትራ ከመጣው ሰው ውስጥ እንትን ያሉት ማለት ወደ ካምፕ የገቡት። ግማሹም አንፈልግም ብሎ በሰዓቱ 99,000 ብር ይዞ የወጣ ሰው አለ። በሰዓቱ ማለት 99,000 ብር አዎ 99,000 ብር ተሰጥቷቸው በውጭ ከካምፕ ወደ ቤተሰቦቻቸው እንዲቆዩ ሲደረግ ምንድን ነው የተደረገው? ማስተባበያ ተሰጣቸው። በስድስት ወርና በሶስት ወር ውስጥ መቋቋሚያ ይሰጣቸዋል። ስለዚህ ወደ ቤተሰብ ሂዱ የምችሉ ተባሉ ማለት ነው። ማችሉ የተቀመጡ ተባሉ። በዛ አማካኝነት ከኤርትራ የመጣው የፈለገ ካምፕሬ የተቀመጠ፣ ያልፈለገ ደግሞ የአንድ 9,000 ብር ተሰጥቶት ወደ ቤተሰቡ ሄደ። በግዳጅ የመጣው ምን ሆነ? በግዳጅ የመጣው ምንም ነገር ማንም ማናገር አይፈልግም። ማን እንደሆነ ማንም አያውቀውም። እንዲሁ እንደመጣ እንደባከነ እንዲሁ ነው የቀረው ማለት እንዲሁ እንደተበተነ እስር ቤት የወጣችሁትንም ጭምር ማለት ነው።
ያው በግዳጅ ይሄ እስር ቤት የመጣችሁት ወደ እስር ከወጣ ቤት ከመጡ የገባችሁት ነው? በኋላ አዎ፣ በጣም የሚገርም ሀበይ እዚህ ላይ ማለት ነው። እንደ ሚዲያ የምነግራችሁ በግዳጅ የመጣው ሰው አብዛኛው አመራር ነው። ይሄ ድርጅቱ የማይክደው ማለት አብዛኛው ጠንካራ የነበረ ሰው ነው። እያንዳንዱ ማለት የድርጅቱ ቁልፍ ቁልፍ የሚባል ሰው ነው እንግዲህ ወደ ግዳጅ ተልኮ የነበረ። ይህን አካል አንፈልግህም ተብሎ ልዩነት የተፈጠረበት ሂደት ነው ያለ። አሁንም በሰራዊቱ ውስጥ ትልቁ ልዩነት በግዳጅ የመጣውና ከኤርትራ የመጣው ሀይል ተብሎ የተለያየበት ሂደት አለ። ትሪክስ መደረግ ከነበረበት በግዳጅ የመጣ ኃይል እስር ቤት ውስጥ ብዙ ነገር ያሳለፈ ኃይል ትሪክስ መደረግ አልነበረበት። ይሄ ነው የተደረገው። ድጋፍ እየተደረገ አይደለም ወይ? አሁን ወረታ ካምፕ ላይ ያሉትንም ከጀርመን ቀደም ሲል አንተም የገለጽከው ነገር አለ። እነዚህ እናቋቁማለን ያሉት ድርጅቶች ለዚህ ታጋይ የሚያቋቁምበትን ሂደት እንደፈጠሩ ነበር ባለፈው ሲሰማ የነበረው። ምንድን ነው ያለው ችግር? አሁን እዛ የተወሰነውን ነው የሚያደራጀው? ሁሉን አይደለም ለማለት ነው ወይስ ምንድን ነው ችግሩ? እስኪ ግልጽ አድርጎ። አዎ፣ ይሄ እንግዲህ ከወረታ ውስጥ ላሉ ልጆች እና ከካምፕ ለወጡ ልጆች አንዳንድ ድጋፍ በመንግስት እና በተለያዩ ድርጅቶች ይመስለኛል፣ እርግጠኛ አይደለሁም። እንግዲህ ከማን እንደሚገኝ አላውቅም። ዞሮ ዞሮ በወር ሶሻል ስተቷቸው ነበር፣ ከውጭ ላሉ ልጆች ማለት ነው። ከውስጥም ላሉ ወረታ ካምፕ ላሉ ልጆች ምንድን ነው የሚደረገው? ይህን ብር ይሰጧቸው እና እንደ ሰው እንግዲህ እንደ ሰው እንስታ ይህን ነገር ማለት ነው። ጳጉሜ 4 ነው የገቡ፣ ዛሬ 2 ዓመት ማለት ነው። 2 ዓመት ካምፕ ውስጥ ነው ያሉ። አንድ የድልብ መሪ ከ6 ወር በላይ ያሉ የሰው ልጅ ናቸው እነዚህ ልጆች ማለት ነው። እኛ ብንቸገርም ብንራብ ውጭ አለን እንንቀሳቀሳለን። ካምፕ ውስጥ ናቸው ያሉ፣ በጥበቃ ውስጥ ነው ያሉ እዛው ካምፕ ውስጥ። 2 ዓመት ውስጥ እናቋቁማቸዋለን ያሏቸውን ሰራዊት ሌላ እንዳያስቡ እነሱ እየሄዱ እያታለሉ ምን እያሉ ካምፕ ውስጥ ነው ያሉት። አሁን ይሄ ብር ቁሟል። በጀርመን መንግስት ሊሰጥ ነው ተባለ እና ይሄ 3000 ብር የሚሰጥ የነበረው ብር ቁሟል። በዚህ ወር እንግዲህ አመፅ ይነሳል ተብሎ ነው የሚጠበቀው። ልጆቹ እንረብሻለን እያሉ ነው። መንግስትም ጥያቄያቸውን እየጠየቁ ነበር ተከታታይ በሰላማዊ መንገድ። መልስ የለምና መልሳችን ካልተሰማ መብታችን ራሳችን እናስከብራለን። ለመብታችን በረሃ ዘምተናል። ለኢትዮጵያ ነጻነት የኢትዮጵያን ህዝብ ከጎናችን እናሰልፋለን። እኛ የምንረብሸው አካልን እናቃለን ነው የሚሉት እነሱ። እንግዲህ በነገራችን ላይ በደንብ ግልጽ ማድረግ የምንፈልገው እኛ ችግራችን የመጀመሪያው የድርጅታችን መሪዎች ከነበሩ አሁን ኢዜማ የሆኑ ሰዎች አብዛኞቹ ማለት ነው ይህን ችግር መፍታት የሚችሉት መጀመሪያው እነሱ ስለነበሩ ሰራዊቱን የበተኑ ማቋቋም የነበረባቸው እነሱ ስለሆኑ፣ ሁለተኛው መንግስት ነው። ማቋቋም ካለበት ሰራዊቱን ማቋቋም መቻል አለበት። ከእስር ቤት ይወጣለ፣ ከኤርትራ ይመጣለ። ይህንን በደንብ ሊያውቁት ይገባል። በቅርቡ ኮሚቴው ራሱን አዋቅሮ አንድ እንቅስቃሴ በእንቅስቃሴ ላይ ያለ አሁን ቀጣይ ላይ መልሶች ካልተመለሱ ወደ ቀጣይ አክሽን ይገባል ማለት ነው ኮሚቴው ማለት ነው። እና አሁን ቁሟል ብሩ 3000 ብር የሚሰጠው ወደሆነ ሀሳቤ በኮሚቴው ውስጥ የሚሰጠው ቁሟል። መቼ ነው የቆመው? በቅርብ ጊዜ ነው የቆመው ወይስ አሁን ከ2 ሳምንት በፊት ቁሟል? በኮሚቴው ውስጥ አንተ አለህበት አብረህ ኮሚቴ ውስጥ አለው እንቀሳቀሳለሁ ኮሚቴ ውስጥ። መልካም። እንዲያውም ይሄ ወረታ ላይ ያሉ ወረታ ካምፕ ላይ ያሉ አርበኞች የሚቋቋሙበትን ሂደት እየተፈጠረ ነው የሚባል ነገር ሰምተን፣ እንዲያውም ሌላ በእስር ቤት የቆዩና አሁን በረሃ ላይ ያሉ ሰዎች አዲስ አበባ ድረስ መጥተው እንዳነጋገሩ ገልጸውልናል። ሲያነጋግሩ የተሰጣቸው መልስ እንዳለም ነው ጨምሮ የነገሩን። ያ ምንድን ነው? እናንተ በሁለተኛው ዙር እንትን ትላላችሁ፣ ትቋቋማላችሁ። አሁን የምናቋቁመው የቅድሚያ ሰጠን ወረታ ካምፕ ላይ የቆዩትን ነው የሚል ምላሽ እንደሰጧቸው ገልጸውልናል። ስለዚህ ወረታ ካምፕ ላይ ያሉትን ኦልሬዲ የማቋቋም ስራ እንደተጀመረ በተለያየ ጊዜ ሲገለጽ ነበር። እነሱም ተመሳሳይ ጥያቄ አላቸው ማለት ነው? በፍጹም ሁለት ነገር ነው ከዚህ ላይ በዚህ ላይ ሁለት ነገሮች አሉ። አንደኛው በሁለት ዙር ነው የሚቋቋመው የሚባለውን ይህን አናውቅም። አንዱ እንዲሁ በእርግጠኝነት መናገር እችላለሁ። አንዱ የመጀመሪያው እናቋቁማለን ብሎ ፎርም ያስሞላቸው ሰዎች አሉ። ፎርም የሞላ ሰው አለ ማለት ነው ልትቋቋሙ ነው በሚል ማለት እንግዲህ። ፎርሙን ከሞሉ በኋላ የጀርመን ምንድን ነው የተደረገው መሰለህ? ከጀርመን መንግስት የመጣውን ብር ሊበሉ ሲያስቡ የመንግስት አካላት እና በተመሳሳይ አይኤምኤ ነው የሚባል መሰለኝ፣ አይኤምኤ ሊሆን ሁለቱ ድርጅቶች 30% ከጀርመን መንግስት ከተለቀቀው ብር ላይ እንቆርጣለን በሚል ግጭት ተነሳ ማለት ነው። የጀርመን አምባሳደር እንተርቪው የሰጠው ማየት ትችላላችሁ፣ ሰዓት ላይ ሰጥቷል። ሙሉ በሙሉ 100% ለሰራዊቱ እንዲደርስ ነው ያለ፣ ለታጋዮች እንዲደርስ ነው ያለ አምባሳደር ስጠት ማለት ነው። ከጋዜጠኞች ለተነሳለት ጥያቄ ማለት ነው።
የሚቆርጥ አካል አለ ወይ ሲባል ማለት ምንም የሚቆረጥ ነገር የለም። ሙሉ በሙሉ ላይም 5 ሚሊዮን ዩሮ እንደተሰጠው ተናግሮ ነበር በሰዓቱ ማለት ነው፣ የስራ ማስኬጃ ተብሎ። አሁን ትልቁ ችግር የሆነው ምንድን ነው? ሁለቱም ተመሳጥረው የመንግስት አካላትም በተመሳሳይ ይሄ ድርጅትም ግማሹን ብር ለመብራት እንግዲህ 30-60% ይቆርጣሉ፣ 40% ለታገዩ እንዲደርስ ማድረግ እንዲደርስ ማድረግ ፈልገዋል መሰለኝ። በዚህ መካከል ይሄ ሲሆን ታገዩ አንፈልግም ሲል ይች 3 ሺህ ብሯን ቆመች። በዚህ የተነሳ ግጭት ተነሳ። አሁን የሚከፈልም ብር የለም፣ ምን ጠይቀውንም አካል የለም። መንግስትንም ስጠይቀው በቅርቡ ሊስተካከል ይችላል ነው የሚልክ። እነሱንም ሄደን በር ስናንኳኳ እናስተካክላለን ነው የሚሉ። እንግዲህ ለመቁረጥ በዚህ ሂደቶች ነው በዚህ በሁለቱ መካከል ግጭት ተነስቷል። ጀርመን ኤምባሲ አምባሳደር ተወከሉ ያለው ሌላ ነው፣ እነሱ መፍትሄ ያሉት ሌላ ነው። ስለዚህ ሁለት ነገሮች አለ። ግን ይህን በእርግጠኝነት መናገር እችላለሁ ማለት ማቀፋቅ ስለሆነ ሁለተኛ ዙር የሚባለው 15 ሚሊዮን ዩሮ ይቀራል። ምናልባት ያ የቀረ ስላለ ሁለተኛ ዙር ይኖራል አይኖርም አይደለም ማለት። እነማን እነማን ይካተታሉ አናውቀው፣ መናገር አንችልም። አሁን ለምን ድርጅቱ የሚሰጠው ዳታ ነው የሚወስነው። አንደኛው ዙር ግን የተሞላ ፎርም አለ፣ ያልሞሉ ሰዎችም አሉ፣ አመራሮች ያልሞሉ ሂደቶች አሉ፣ በቦሌ አየር መንገድ የመጡ የሞሉም ሰዎች አሉ። በዚህ ሂደት ላይ ና ያለ የሚሰጥ ብር የለም። ሁሉም ወረታ ያለው ማክሮፎ ምን እናድርግ እያለ ነው ከኮሚቴ ያለው። በዚህ ሂደት ላይ ና ያለ ነው ነው። ስለዚህ ቅሬታው የበርካታ ታጋዮች ቅሬታ ነው ወይም ደግሞ ጥያቄ ነው ማለት ነው፣ እስካሁን ያልተመለሰ ነው ማለት ነው። ጥያቄ የበርካቶች ነው፣ የሁላችን ነው ማለት ይቻላል። ምናልባት አመራሮች የነበሩ ሰዎች ካልሆኑ በስተቀር ሁላ ጥያቄው አበበም የከበደም ማለት የሁላችንም ነው። ይህን እየጠየቅንን ያለ ነው፣ እንቅስቃሴም እያደረግንን ያለ ታዩታላችሁ። ሶሻል ሚዲያም እርግጠኛ ነን፣ በሶሻል ሚዲያም በምን እንቅስቃሴ እያደረግን ነው። የምናደርገው ምንድን ነው የሚለው ነው አሁን እንትን እያልንበት ያለው እንጂ ጥያቄው ቆይቷል። የሚታወቅ ሀቅ ነው። ሌሎችም ሂደቶች የተሄደባቸው ሂደቶች አሉ፣ እንደዚህ እንደ መጽሐፍ እንደምንም የተዘጋጁ ነገሮች አሉ። ዞሮ ዞሮ በቀጣይ የምንመጣባቸው ነገሮች አሉ። ግን ጨዋታችን ግን ማንም እየሰማ አይደለም። ማን የመንግስት አካል የትኛውን የመንግስት አካል ነው የምጠይቁት? የፌዴራል ነው የአማራ ክልል ነው የትኛው? የአማራ ክልል እኮ የአማራ ክልል መንግስት እኮ እንደ ተወላጅ ትሪት ያደረገው የለም። እንደ ተወላጅ እንደ አማራ ተወላጅ ማለት ነው። ያደሃል ታጋ ያለ አይደል? አርበኞች ግንቦት ሰባት እሺ፣ ናሽናል ፓርቲ ናሽናል ንቅናቄ ስለነበር በኢትዮጵያ ውስጥ የነበረ ስለሆነ ስምንቶ ያደሃል ታጋ የለም። ማቋቋም አልፈለገም። አርበኞች ግንቦት ሰባት ውስጥም የአብዛኞቹ የምናቀፋቅ ነው አማራ ልጆች ናቸው፣ አብዛኛው በሚባል ደረጃ ማለት ነው። እነሱን ስለምን ወይ ቦታ ወይ የመስሪያ ለምሳሌ ኦሮሚያ ክልል የተወሰነ ሂደቶች ነበሩ። 77 ሺህ ብር ተሰጥቶ የመስሪያ ቦታ እና የመኖሪያ ቦታ የተደረገበት ሂደት አለ። እናንተ የምታውቁት እኛ የምናውቀው። አማራ ክልል ላይ ግን የሚደረጉት ነገሮች መታወቂያ ለማግኘት እንኳን በእንትን አይነት የምንታያይበት እንግዲህ ይህንን ዋጋ ከፍለን የመጣን ሰዎች ነን እኛ። ስልጣን አይደለም እያልናቸው ያለን ሰርተን እንቀየር፣ የህዝባችን ጉዳይ እኛን የሚያሳስበናል ነው እያልናቸው ያለ። ከምንም በላይ ለመኖር መብላት መቻል አለብ፣ ካልበላህ ደግሞ ግጭት መነሱ አይቀር። ይህንን እንኳን መፍታት አልቻሉ እየጠየቅናቸው ነው። ግን እነሱ የሚያዩ አሳደበለው አይንና አፈርና ማን ነው አይጥና ድመቱ ነው ያለንበት ሂደት ነው ያለ እና የክልሉ መንግስትም ራሱን የቻለ ችግር አለበት። የፌዴራል አደጋ ስጋት የምንለው ነገር እሱ ራሱ ትልቅ ራሱ ችግር ያለበት ፌዴራል መንግስቱ እንደሚያቋቁም ቃል የገባበት ሂደት ነበር። እንግዲህ በወረቀት የሰፈረ ነገር የለም እንደምታውቁት ነው። የተሰራው አሻጥራ ቀላል ስላልሆነ የተደረገበት ነገር ለምን እንደ ንቅናቄና እንደ ትልቅ ድርጅት የሚያስቡ ቢሆኑ ሰዎች እኒህ ሰዎች ከኤርትራ ከመነሳታቸው በፊት 1-3-4 ተብሎ ስምምነት ላይ መደረስ ነበር፣ በወረቀት የሰፈረ ማለት ነው። ይሄ ራሱ አንድ ችግር ነው የድርጅቱ ማለት። ያማ ይሁን ችግር የለም። ዶክተር አብይ ይቅርታ አድርግ ያለው ከተባለው ይቅርታው ለሁላችንም ይመስለኛል። ይቅርታ ከተደረገ ደግሞ የምትሆውም ነገር ያለ ይመስለኝ። እኒህ ሁላል ተደረጉበት ሂደት አለ። አሁን እኛ የምንፈልገው ነገር አለ። ያን የምንፈልገውን ነገር ለማግኘት እንኳን እኛ እኮ እየጠየቅናቸው ያለን እኮ ስለ መልካም ነገር ነው፣ ስለ መጥፎ ነገር አይደለም። ራሳችንን ቀይር እኮ ነው ያልናቸው። ያሬድ፣ አሁን ድርጅቱ ኦልሬዲ የከሰመ ድርጅት ነው ተባብለናል ቅድም አይደለም? ራሱን አክስሟል ግንቦት ሰባት። እንግዲህ ድርጅቱ ራሱን ካከሰመ ለእናንተ ቃል ገብቷል የሚል ነገር በኢዜማ ወደ ኢዜማ ድርጅቱ ሲመጣ ወይም ደግሞ ራሱን አክስሞ ወደ ኢዜማ ሲሆን ኃላፊነትን እንወስዳለን፣ እነዚህን ታጋዮች እስከ መጨረሻው ድረስ እናዋቅራለን፣ እናቋቁማለን የሚል ነገር ቃል ገብቷል የሚል ነገር ነው ያነሳኸው። ይሄ ነገር እንዴት ነው? አሁንም በቃል ነው የተነገረው? ማን ነው ይሄንን ቃል የገባው?
ድርጅቱ ኦልሬዲ አምኖበታል ነው ወይስ የግለሰቦች ይሁንታ ነው? እንዴት ነው እሱን? ድርጅቱ ቃል በወረቀት የተፈረ ባይኖርም የኢዜማ ምክር ቤት አባሎች የሚያውቁት ኢዜማ በተመሰረተበት ጊዜ የመጀመሪያ የምክር ቤት አባል ስብሰባ ህጎች በተጠቁበት ጊዜ የተነገረ የአደባባይ ሚስጥር እንደሚያስፈጽም ይሄ እንደዚህ ደግሞ አይታችሁታል። ኢታት ኢንተርቪው ሲደረግ የኢዜማ መሪ የነበሩት እና የሸዋሱላ ምናምን ነበር ስለመቋቋም ሲጠይቁ ነበር። ሰራዊቱ ምን ላይ ደረሰ ተብሎ ሲጠይቁ ነበር ማለት ነው። ይሄ ሁሉም የሚያቀላቅቀው ግን ለሚዲያ ላይ ሲሆን ይመጣሉ። አንተ ደስታ ናገራቸው ግን እሺ ይሉ መልስ አይሰጡም። እንዲህ እንዲህ ነው ብለህ ስጠይቃቸው ነው እኛ የምናውቀው ነገር የለም ነው የሚሉት። እነሱም መንግስትም እንደዛው ነው የሚሉት። በየትኛው ድርጅት ነው የምትጠይቃቸው? የትኛውን ድርጅት ወክለ ነው መሄድ የሚቻለው? እና ሁሉም ቃል ገብተዋል። በወረቀት የሰፈረ ነገር የለም። ለማስፈጸም ግን ራሱ ፕሮፌሰር ባለበት እነ ሸዋስ እና አንዷለም በነበሩበት ቃል የተገባበት ሂደት አለ። የድርጅቱ ዋና ዋና ባና ሊቀመንበሮች ወይም የድርጅቱ ስራ አስፈጻሚዎች በነበሩበት ቃል የተገባበት ሂደት ነው የነበረ እና የምክር ቤት አባሎችም ያውቁታል። በነገራችን የኢዜማ ምክር ቤት አባሎች ይነገር። ስለዚህ እስኪ ያሬድ መጨረሻ ላይ እንደው ጠቅለል አድርገህ የምታስተላልፈው መልእክት ካለ ወይም ጥያቄዎቻችን በዚህ በዚህ አግባብ እንዲፈቱ እንፈልጋለን የምትላቸው ነጥቦችን መጨረሻ ላይ እድሉን ብትሰጥ። እሺ፣ ጥያቄዎቻችን እኛ የመጀመሪያው ጥያቄዎቻችን የወንድሞቻችን አስክሬን በአግባቡ ለቤተሰብ እንዲደርስ እንፈልጋለን። ከምንም በላይ ማለት ነው የመጀመሪያው ማለት ነው። ሁለተኛው እኛ መቋቋም እንፈልጋለን። ስንቋቋም ከህግ ባፈነገጠ መልኩ አይደለም፣ ህጋዊ በሆነ መልኩ ነው እየጠየቅንን ያለ። እንድረስ እንከማውያን አይደለም። መንግስት ቃል የገባው ነገር አለ፣ ቃሉ ትንሽ ተጫምልን ነው እያልን ያለ። ከጀርመን መንግስት የተለቀቀ ብር አለ፣ ይሄ ብር በአግባቡ ይድረሰን ነው እያልን ያለ። እንዲፈጸሙ እንፈልጋለን። በመንግስት በኩል እና በድርጅቱ ይሄ የሚፈጸመው በመንግስት በኩል ነው ወይስ በኢዜማም ጭምር? ኢዜማም ላይ ባሉ ሰዎች ይሄ የሚፈጸመው በኤም በኩል ነው የሚፈጸመው። ኤም እሺ፣ በእነሱ በኩል ነው ተፈጻሚ የሚሆነው ማለት። ይሄ በአግባቡ መንግስትም ግዴታ አድርጎ ድርጅቱን ይመለከተኛል የሚልም አካል ግዴታ አድርጎ እኛ ከሁለት ዓመት በላይ ነው ያለን። የመጀመሪያ ይሄ እንዲደርሰን እንፈልጋለን። ሁለተኛው ግን በምን ሄድበት ሁላ መታደግ አልፈልግም። የመታወቂያ ችግር አለ። መንግስት ለምን ነው እኛን የማያየን? ለምን ከፖለቲካ ግባት ሁሉ ጊዜ ለፖለቲካ ምታት ኢንተር የሚያደርገን መጠቀሚያ ብቻ የምንሆነው? ስለዚህ ይህንን እንደ የለን በየቀበሌው የምንኖርበት አካባቢ ላይ ቦታ እንዲሰጥ እንፈልጋለን። ሰርተን የምንኖርበት የምንተኛበት ቤት እንፈልጋለን። ከካምፕ ያሉ ልጆች ቦታ ይፈልጋሉ። የመጀመሪያ አሁን ካምፕ ውስጥ ያሉ ልጆች ማለት እያንዳንዱ ልታናገር ትችላለን። እርግጠኛን ኢንፎርሜሽን ይኖራቸዋል እንትን ማለት ነው። እያንዳንዱ መጀመሪያ ከካምፕ ማውጣት ይፈልጋል። ማንም ሰው ሁለት ዓመት ሙሉ አንድ ካምፕ ላይ ተቀመጡ ትለው ምን አይነት እስር ቤት እንደሆነ ልታውቁት ነው። ስለዚህ ካምፕ ውስጥ ያሉትን መውጣት ይፈልጋል። ይህ ተፈጣሚ እንዲሆንልን እንፈልጋለን። በአጠቃላይ ይሄ ነው የምንለው። እናንተ ሚዲያዎችም የተለያዩ አካላትን ብትናገሩልን በዚሁ መልክታችን ማስተላለፍ ይፈልጋሉ። መልካም እንግዲህ ያሬድ ገብርዬ፣ በአጠቃላይ በአርበኞች ግንቦት ሰባት ድርጅት ውስጥ የምክር ቤት አባል እስከመሆን ድረስ እንዲሁም በትግሉ ላይ የራስን አሻራ ስታስቀምጥ እንደቆየ ገልጸ፣ ከዛም ለግዳጅ ወደ ሀገር ቤት ከኤርትራ በምትገባበት ሰዓት እንደገና በጦርነት አድርጋችኋል። በዛም በመሀል ላይ የተሰዉ ጓዶች አሉም። ከዛም ወደ እስር ቤት ገብታችሁ የቆያችሁበት ሂደት ነው ያለ። ከእስር ቤት ወጣችሁ እንደገና ድርጅቱ መጨረሻ ላይ ከስሟል። የከሰመን ቢሆንም ግን ኢዜማ ኃላፊነቱን ወስዳለሁ ብለዋል በወቅቱ የነበሩ የምክር ቤት አባላትና የድርጅቱ አመራሮች ያውቃሉ። ስለዚህ እነዚህ የድርጅት አመራሮች ኃላፊነታቸውን አልተወጡ፣ መንግስትም ማቋቋም ያለበትን እያቋቋመ አይደለም፣ እንዲያውም የመከፋፈል ሁኔታ ይታያል። ጥቂቶችን እናቋቁማለን፣ ገሚሱን ደግሞ የመበተን ሁኔታዎች ይታያሉ። ይሄ የመለያየት አካሄድ ነው። ስለዚህ አጠቃላይ ድርጅቱም ይሁን መንግስት ቅሬታችን ሰምቶ ምላሽ ሊሰጠን ይገባል የሚል እና ሰፋ ያሉ በየበረሃው የወደቁትን ታጋዮችንም አስከሬናቸውን በአግባቡ አንስቶም ለቤተሰብ መስጠት ያስፈልጋል። መርዶም በአግባቡ መንገድ ያስፈልጋል። መደገፍ ያለባቸውም ሊደገፉ ይገባቸዋል የሚሉ ነጥቦችን አንስተሃል። በአጠቃላይ ስለነበረን ቆይታ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም እጅግ በጣም እናመሰግናለን። ያሬድ አመሰግናለሁ። እናንተንም አመሰግናለሁ። ሰላም።